ኢየሱስ ክርስቶስ ብረት ውስጥ ስለተወለደ ነው። ስለዚህ ከብቶች ለእኛ ሙቀት ስለሚሰጡ አስቀይማ ባሏን ብረት ውስጥ ብትገባ ማለት ነው ወንድ ገብቶ አይነካት። ሁላችሁም ቢቻል ብረት ውስጥ ብትገቡ እኔ ደስ ይለኛል። ቆጮ አለ፣ ቡላ ፍርፍር አለ፣ ስጋ አለ፣ ሁሉም ነገር ሲቀርብ ነው የምታረጉት። ወንድና ሴት ስጨቃጨቅ እኛ አካባቢም መንገድ ይዘጋል። የሀገራችንም መንግስት ቢሆን ቢቻል ተነጋግራችሁ ሁላችሁም ብረት ውስጥ ግቡ። እኛም ቡላ ፍርፍር አናቀርብም፣ ምንም አናቀርብም። ነገር ግን ፍቅር እናቀርባለን። እባካችሁ ለመታረቅ ከፈለጋችሁ ብረት ቅላለ ቦርድ መጣጫ ነው መስለኝ። ቦርድ መጣጫ ቅበም መያዣ ይሆናል። ቅበም መያዣ ሆነ። አንተ ውስጡ ነው ውጡና ውጩ ይለያያል። ይሄ እንትን ነው ቋንጣ መስቀያ ነው። ይሄ እንትን ነው ባክ። ይሄ ምንድነው? ይሄ ምንድነው? ፍቅር። ይሄ ምንድነው? እሺ ይያየን። ይሄ ዳቦ ነው። ዳቦ። እሺ እና ሞከ። እሺ እሺ ሞኩ ሞኬነ እና ገብተናል። ውስጥ እንደምታዩት ቁጭ ብለን ነው ያለነው። ዶግሶ እስቲ ማብረር ስጥ ነገር። አዎ ደስ የሚል ነው። አይተናል፣ ደስ ይላል። ቤቱም ደስ የሚል ነው። ብዙ እነዚህ ምንድን ናቸው? እሺ አሁን ከብርሃን ስለገባ ነው ትንሽ ጭልም ያሉ። እሺ ሞከ ያለ ከሁለት ከሶስት ደቂቃ በኋላ እየበራ ይመጣል እና ከውጭ አይተናል። ሁለት አይኖችን ዝሆኑን ማለት ነው። ከዛ ደግሞ ያለው ጭራው ነው ማለት ነው። እና እኛ አሁን ምን ውስጥ ነው ያለ ነው? የዞን ወደ ውስጥ ገብተን። ኤክሰለንት ልክ ናቸው። እና ወደ ሌላ አካባቢ አሁን ብትሄዱ ወደ ሐመር፣ ኮንሶ፣ ሙርሲ፣ ወላይታ፣ ሲዳማ፣ ሀዲያ አካባቢ ማለት ቤቶቹ መሀል ላይ ምሰሶ አላቸው። ግን ለእኛ ቤት ምንም አይነት ምሰሶ አንጠቀምም። ለምንድነው የማንጠቀመው? ቀርካ በጣም ስትሮንግ ስለሆነ ፕላስ ደግሞ በሽመና መልክ ስለተሰራ ነው የማንጠቀምበት። ኮንስትራክሽኑ ደግሞ የምንጀምረው ከታች ከቦተሙ ነው ቤዙ፣ ግን መጨረሻ ላይ ነው የምንጨርሰው። እሱንም መወጣጫ የራሱ የሆነ ቀርካ መሰላል አሉ። የተግባባን። ወደዚህኛው ክፍል ደግሞ ስንገባ ትላልቅ እንስራዎች አሉ። ቦርዴ፣ ካቲካላ፣ አረቄ፣ ጠጅ ሁሉም የሚጠመቅበት ነው። እና ስፔሻሊ ቦርዴ የሚሰራው ከንጹህ ገብስ ነው። እሱን ለመስራት ደግሞ ብቅል እንጠቀማለን። በዚህ ጋር ያለው ብቅል ነው ማለት እንደዚህ እናቆያለን ለስድስት ለሰባት ወር ማለት። ጭስ ባገኘ ቁጥር ስትሮንግ የሆነ ይመጣል። አሁን ግን ከዛሬዋ ላይ ይህን ነገር አታገኙ። መስቀል ነው፣ ስጋ ነው። እንደገና እዚህ ጋር የሚሰቀለው ይሄ መስቀያ እንጂ ምሰሶ አይደለም። አይተሃል? ፕላስ ደግሞ የራሳችን የሆነ ባህላዊ መጠጦች አሉ። ሀሬቅ የሚሰራው ከጌሾ እና ከበቆሎ ነው። ካቲካላ ደግሞ የሚሰራው ከነጭ ሽንኩርት፣ ከጤና ደም እና ከማሽላ ከአኒስ ማለት ነው። which is made by the simple distillation process you know ክፍት ነው ቀጥ እንግሊዘኛው ከብዶኝ ነው አማርኛ አድርግኝ እሺ እና የሚገርም ካቲካላ እንሰራለን
ፕላስ ደሞ ሚገርም ጠጅ አለ። ያ ጠጅ ደሞ የሚሰራው ከማር ሌላ አካባቢውን ብትሄዱ ጠጅ የምታገኙት ከሱካር የተሰራ ነው። እዚህ ግን ከማር የተሰራውን ትቀምሳላችሁ በኋላ ማለት ነው። አጨብጭቡ። አረ ወሬ መስጠው ነው መስጠው እኮ ነው። እና ደስ የሚል ነገር ነው እየሰማን ያለ ነው። እኔ አሁን ተመስጤ ምን ያለውሩ እግዚአብሔር ለምን ደስ የሚል ነገር ያለ ከተማ ላይ ነው ያለው። ኖርኩም እዚህ ብዙ ነገር ነው ያያለሁት። እንግዲህ ብዙ ወንድማችን ብዙ ነገር ያሳይቷል። ትውፊቱ እንዴት ነው ይሄ ነገር አሰራርም ነው አይተናል። በመጠኑ ለመርዳት ሞክረን ብዙ ነገር ነው። እኔ ግን ማወቅ የምፈልገው ነገር ቂሎቹ አላስረዳኝ። ቂሎ ቦርድ መጥቼ ነው አንዳንዱ ጎበስ ያው ከመስማት ብዙ ነገር ይገኛል። ግን ሞኬ አሁን የተለያዩ ቂል አለ። አሁን ወደ ከተማ ሲመጣ ቅቤም እናያለን ተይዞ በቅል አንዴ ይሄ ማይኩን ትይዛለ። እሺ ያው እዚህ ጋር የምናየው ጠቅላላ ወተት፣ ውሃ፣ ቦርድ መጠጫ ነው። ስለዚህ ትናንሾችን ቅሎች የምንጠቀመው ወተትና ውሃ መጠጫ አድርገን ነው። ግን በእኛ ባህል ቦርድ ሲጠጣ ትልቁ ቅል ይያዛል። አይታችኋል። እዚህ ጋር መስቀል አለ። እዚህ ጋር ደግሞ ያለው ምንድን ነው? ጭረት አለ። ከታችና ከላይ ጭረት አለ። እኩል ነው። ሲሟላ እኩልነት ነው። ሴትና ወንድ እኩል ነው። ወንድ ለወንድም ይጠጣል፣ ሴት ለሴትም ይጠጣል። እኩልነት ሴትም አለ። ልጅና አባትም ልጅና እናትም በዛው ማለት አብሮ ስለሚጠጡ አሁን አንተ በቀኝ እጅ ትይዛለህ። አንተ እሺ እሺ የዚህኛው አንተ ደግሞ በግራ ትይዛለህ። ለጆሮ መገጣጠም አለበት። ሲጠጣ ይፈሳል። ያሰብኩት የሱ ጆሮ ቁር ይላል። የሱ ደግሞ ግም የለም ቁም ሴትና ወንድ እኩል ነው። አስተላልፍ። አንዴ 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 ባይዞ እንደ አቀማመጣቸው ነው። እናንተ አሁን ሶስት ናችሁ አይደል? ሶስት ሰው አብሮ መጠጣት ይችላል። አንድ ሰው ግን አይችልም። ወደ እነሱ ትመልሻለሽ እንጂ ትመልሳለሽ። ሶስት ናችሁ ማለት በግራ ያዝ እንጂ በግራ እዚህ እኛ በቀኝ አንተ ለነበ ቆይ ተረጋ። እሺ ቀጥዋን። እሺ ከዛ ደግሞ እጅ ነው የምትቀያየሩት። ጠጣላችሁ ጆሮ አንተ ከዛ ትደግማለህ። ወደዛ ስትላል አዎ፣ ተደጋሚ መሀል ላይ ያለው ነገር እንጂ አንተ እኩልነት አይ ነው ቦታ ልቀይርኩ። እሺ ሶስት ናቸው እና ልጁ እዚህ ጠጋበኩ። ወደዚህ አሁንም ትመልሳለህ በቃ። አሁንም ከሱ ጋር ተደጋሚ ማን ነው መሀል ላይ ነው። ለምን እንደሆነ ታውቃለህ? ምን ሰምቶ ማከም ነው ፈጣን እና ወደዛ አይሄድም። ወደዛ ነው የሚሄደው። ያው እንደምታዩት እየጠጣን ነው። ደስ ስላል ያው ሴትም ወንድም እኩል ነው ብለዋል። እኩልነት ነው ስላለው ያው እኩልነት ሴቶቹ እየጠጡ ነው። በእኩልነት ያው ሴቶቹ በፍቅር ያው ፍቅር ያለባት ሀገር ሁሉም ሰው እኩል ነው። ሴት ወንድ አይለይም። ደስ ስላል ደስ ብሎ እናያለን። እውነት ገጠር ፍቅር ያለ ደስ ስል ያው ሴትና ሴትም ወንድ ነው፣ ችግር የለም። እኛ ሀገር ፍቅር ነው። ያው እንትናቸው የሆነ ባህላቸው እንደ ሽመናቸው የተፋቀረ የተጋመደ ነው እና ደስ ስላል ደው ደስ አለ። ደግሶ እንዴት አየህ? ደስ አለ። አረ ደስ አለ። ደስ ያለ አሁን ሁለት ያረጉ ነው የምጠጡት። እና እስቲ ድገሙ፣ እስቲ ድገሙ፣ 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 ሁለታችሁ ድገሙ። አዎ እስቲ ድገሙ፣ ድገሙ። በዓሉ በጣም ደስ ብሎ እኔ ደስ ብሎኛል። ካሜራማኖችም እንትን ብሎ አሪፍ ነበረ ብጠጣው።
እና ምን ትላለህ ዶክሶ? የነገር እና እኔ ያው ባሉ እኔ በጣም ደስ ብሎኛል። አንተ እኔ ገርመኝ እህ ቤቱ ያለ መሶሶ መቆሙ እንዴት እንደገርመኝ ደግሞ ቅድም ሲናገር ነበርና እህ አለ አውቀን ያስረዘምነው አውቀን ነው አለ እና ቢል የበለው ሲመጣ ራሱ ቁጭ ይላል ቁጭ ይላል ብሏልና፣ 60 ሰው ከሆነም እኮ ቤቱ አንስቶ አሁን ሳለ ቤት መቀየር ከፈለክ እዚህ ቦታ ይሆን የሚደብር ነገር ካለ አንስተ 60 ሰው ጋር ስጋትም የለም። ቤቱን ምን ያህል ማስደግሱ እዚህ ካለ ይሄ ነገር አይተው ነው ቻይኖችም የሆነ ፎቅ አንስተው ይዘው ሄዱት። እዚህ መጥተው አይተው ልክ ነው ልክ ነው። እና ቀልድ አይደለም። እና ግን ይሄ ነገር ለምን ይዘንልን ሐዋሳ ደም ትክክል ያለ በሶፍት መልክ ይሄ እንደ ድንኳን አይደለም። ድንኳን ጭንቅልት ያስፈልጋል። ይሄ ጭንቅላት መኖር አለበት። የለም እሺ ግን አይ ደስ ይላል። እኛ ሞኬ በጣም የሆነ በቃ እኔ እንጃ። አሁን ሄደና ከተማ ስንሄድ ስለዚህ ነገር እኛም ለሰው ማብራራት እንድንችል አድርገህ ነው አንተ እኛ ያብራራኸው። እና በጣም እኔ እንጃ እኔ አሁን ተገረምኩት መሶሶ አለመኖሩ ትልቅ አግራሞት ፈጥሯል። እኔም እንደዚህ ነው ጭንቅልት ያሳስበው ለካስ መሶሶ አለ ምን እሱ ብቻ ነው ታሪክ ሳልነግራችሁ፣ ከኛ ጀርባ ያለው ደግሞ ማለት የከብቶች ማደሪያ ነው። ከብቶች ከኛ ጋር የሚኖሩበት ምክንያት እዚህ ከፍታው ከ2500 ሜትር በላይ ጫማ ነው፣ ቅዝቃዜ ያለው። ስለዚህ ከብቶች ለእኛ ሙቀት ስለሚሰጡ ነው ከራሳችን ጋር የምናኖራቸው። አሁን እዚህ ውስጥ ያሉት ከብቶች ወደ 11 ናቸው፣ ግን በብዛት አሉ እርሻ ቦታ ላይ። እነሱንም በየሳምንቱ እንቀያይራቸዋለን ነው። አሁን ግን መስቀል ስለሆነ በሬዎች ጠቅላላ ሄደዋል ወደ ገበያ ሊታረዱ ማለት። አሁን ወተት የሚሰጡት ብቻ ናቸው የቀሩት። እና በእኛ ባህል ባልና ሚስት ወር ሴትና ወንድ ቢጨቃጨቅ ቢጣላማ ነው ሴቷ ብታስቀይም አስቀይማ ባሏን በረት ውስጥ ብትገባ ማለት ወንድ ገብቶ አይነካትም። ያ ለምንድን ነው ገብቶ የማይነካበት ምክንያት? ኢየሱስ ክርስቶስ በረት ውስጥ ስለተወለደ ነው። ስለዚህ ፖሊስ፣ ዳኛ፣ ጠበቃ፣ ፍርድ ቤት የሚባል ነገር የለም። እና ይፈርዳል ማለት ለምንድን ነው ከብቶችም መስማት ስለማይችሉም ጭምር ምንም እንትን ሊሉ አይችሉም። እና ጎረቤት ይመጣና ቡና ይፈላል፣ በዛው ይታረቃል። እዚህ ግን የሀገር ውስጥም ውጭም ያላችሁ ሰዎች ሁላችሁም ቢቻል ቢቻል በረት ውስጥ ብትገቡ እኔ ደስ ይለኛል። ለምን አገራችን ውጭ ሆናችሁም ውስጥም ሆናችሁ የምትበጠብጡ ሰዎች ምን አለ እዚህ መታችሁ በረት ውስጥ ብትገቡ እርቅ ብትፈጥሩ ይሄ ምርጥ ምርጥ። እኔ ደግሞ ይሄ ነገር ማለት እኔ ደስ የሚለኝ ሞኬ፣ ይቅርታ አፌን በማሪጅ ይሄ ነገር ያሁን እኛን ዩቲዩብ የምትከታተሉ ሰዎች ያልጠበቅነው ንግግር ስለሆነ ሁላችንም ደንግጠናል። እኛም አገራችንም ሆነ የሀገራችንም መንግስት ቢሆን ቢቻል ተነጋግራችሁ ሁላችሁም በረት ውስጥ ግቡ፣ ከዛ እኛ ቡና እንፈላለን። ምን መሰለ አሁን ይሄ ሲናገር እኔ አንድ ነገር ተረዳውና በረት መቀመጥ እርቅ መፍጠር ነው። እርቅ መፍጠር ነው። ኢየሱስ ክርስቶስ በረት ውስጥ ስለተወለደ ያ እርቅ መፍጠር ያለ ምን አለ ይሄ ሁሉ የምትበጥብጡ ሰዎች የምትናወጡ፣ እባካችሁ በረት ግቡ፣ እኛ ቡና እናፈላለን። እኛ ቡና እናፈላለን። ምኞት ቡና ታፈላለች። የገባ ሰው ክብር ነው፣ አይነካም። ጸባኛ ሰው ሀገር ማይበጠብጦ እዚህ አምጥቶ ነገረኛ ዘርግት መምከር። ለምን ያልገባም አንተ ችግር ፈጥሮ እዚህ ውስጥ ይገባል። ከዛ ቡና ተፈልቶ እርቅ ትፈጥራል። እዚህ አሁን ኢትዮጵያ አሁን የዚህ አካባቢ ህዝብ ሆደ ሰፊ ነው። ያው እኛ አሁን የዞን ሆድ ውስጥ ነው ቁጭ ያለው። ሆደ ሰፊ ነው። ሆደ ሰፊ መሆኑ ከብትም እዚሁ ነው ማድረው፣ ሰውም እዚሁ ነው ማድረው። ተፋቅሮ ነው ያው ሰው መጣ። ሁሉም ግቡ። እኔም ልሞክር። አቤት። አሁን ለምሳሌ እርቅ ይፈጥራሉ። ወደዚህ ሲመጡ እርቅ ይፈጥራሉ። እና እርቅ ሲፈጥሩ እዚህ የሚቀርብ ነገር አለ የሚቀርቡ ነገሮች ነገር አሁን እርቅ ልፈጥሮ አሁን ሚስት ያው ከተጣልታ ብረት ተቀመጠች። እዚህ ስትመጣ የሚቀርብ ነገር እህል ምናምን የሚቀርብ ነገር አለ? አዎ። አሁን ለምሳሌ ቆጮ አለ፣ ቡላ ፍርፍር አለ፣
ስጋ አለ ሁሉም ነገር ሲቀርብ ነው የሚታረቁት። ወንድ ግን ካበላሽ ካጠፋ ማለት ነው ከዛኛው ወደዚህ ማለፍ አይችልም። ከተቀነሰው አዎ እሱ ጥፋቱን አውቆ እዛው ነው የሚቀር። አፉ ጋር ነው ያዘው አፉ ጋር ነው። ግን አዲስ አበባ እንዴት ነው ወንድና ሴት ሲጨቃጨቅ? እኛ ሀገር ወንድና ሴት ሲጨቃጨቅ እኛ አካባቢም መንገድ ይዘጋል። እኛ ግራ ነው የገባን። በተገኙ አጋጣሚ መንገድ መዝጋት ነው። ከዛ ፌስቡክ አለ፣ ዩቲዩብ አለ። ማናፋስ ልክ ነው። ኦኬ አሁን እኛ አካባቢ ማለት እሺ፣ ግን እኛ አካባቢ ኦኬ፣ አሁን እኛ አካባቢ እልፍ ሲፈጠር ባልና ሚስት እልፍ ሲፈጠር ዘንተናንሳ ነው። ይሄኛውን አሁን የሚያዩ የእኛን ዩቲዩብ የሚመለከቱ አሉና ሰሮ ማለት ሰላም ማለት ነው። በእኛ ግን ኖር ማለት አሄ አሄ የምታየው። በነገራችን ላይ ሞከ ብዙ ነገር ያስረድቶናል። አንድ ባልና ሚስት ሲጣሉ ሚስትየው በራት ከገባች ያሉ ማንም በራት ደፍሮ ባልየው አይነካም አለና ሲቀጥል ደግሞ ሊታረቁ ሲመጡ ቆጮ ይቀርባል ነው፣ ቡላ ፍርፍር አለ፣ ስጋ አለ። ይሄ ሁሉ እርቅ ላይ አለ እና እኛም ቡላ ፍርፍር አናቀርብም፣ ምንም አናቀርብም። ነገር ግን ፍቅር እናቀርባለን። እባካችሁ ለመታረቅ ከፈለጋችሁ በረት ግቡ። በጠብጡ እኛ እንዴት የምትሉ ፌስቡክ ላይ ምናምን የምትሉ ሰዎች ምን በረት ግቡ፣ በረት ግቡ። እና ደግሞ እኛ አሁን ከተማ ደግሞ ያለው ነገር ባልና ሚስት ሲጣላ ዘንዘናታው ወሮን ፌስቡክ ላይ ጥቃት ደርሶብኛል ሚስት እንዳርጋ ያለች ሼር ይደረጋል። ከዛ ምን ይሆናል ከጋር ይበጥበታል። ዝም ብላችሁ ሼር ከምታረጉ ምን አለ በረት እያስገባችሁ ሼር ብታረጉ። አዎ እሱ የኔ አባት ምን አለ መሰለኝ፣ አገር ከምትበጥብጡ በሱ በጥብጡ ብሎ እና እናንተ ደግሞ እኔ የምለው ምንድን ነው የአባቴ ሰው የራስን ልንገረው ይ አገር ከምትበጥብጡ ኑና በረት ግቡ። እዚህ ፍቅር ያለ ሰው ከከብት ጋር የኖረ ነው ለማዳኑ ፍቅር ያለ እግዚአብሔር እዚህ ግን አለ ሁሉ ነገር። አርባ ምንጭ መተን ዶርዘ እዚህ መተን በነገራችን ላይ ፈረንጁ ወይ እውነት ነው ምለ እኔ በጣም ብዙ ነገር የተማርኩት ነገር አለ። ሞከ እንደተናገረው ሞከ እንዳወራው ብዙ የተማርነው ነገር አለና ሞከ በጣም ነው እናመሰግናለን። ሞከ የምትለው ነገር ካለ እስቲ በደንብ ላሉ አሁን ለምስል እርቅ ቦታ ላይ ደግሞ ያሉትን መጠጥ አይነቶች አሉ። ስለዚህ ወደ መጠጡና ወደ ስጋው ጋር እንሄድና ገለጻውን በብዛት ብነግራችሁ ደስ ይላል። በዓል ባልየው ሳጠፋ ወደ ውስጥ እንዳይገባ የተባለው ቦታ ይሄ ነው። እዚህ ላይ ተኛል፣ እዚህ ተኛል። ብርድ ይምተው፣ ጥፋቱ ስለሆነ ብርድ እንድመታው እኮ ሰሮ ብለናል። አሁን ደግሞ ወደ ጓሮ እንሄዳለን መሰለን። እሺ ሞኬ ማስጎብኛችንም ከፊት ነው። ደስ የሚል ነገር አሳይቶናል። እህታችንም ከፊት አለች። ይሄ ሁሉ የተሸመነው በቀርከሃ ነው። ይሄ አዎ፣ ጥንካሬው ቀደም ነግሯል። ምን ብሎከት ምን ያደርጋል? ብሎከት ምንም አይጠቅም። ከተማ ይዞ ቀርከሃ ይዞ መሄድ ነው። ከተማ ራሱ ጓሮ ሰፊው ነው። እማማ እየፈተሉ ነው። እስኪ ፍተል፣ አንቺ ፍተል። ዮ ማስቀላ ዮ፣ እስኪ ፍተይ። አሁን አንቺ ምንም ሙያ የለም፣ ዝም ብለሽ መላበስ ብቻ ነው። አዎ ፍተይ። እንደሱ ትፋት ያለሽ ደስ ይላል። የፍት ይሁን እያየን ነው። እሺ አሁን ደግሞ የምንሄደው ወደ ውስጥ ነው። አንዴ ችግር የለውም። እሺ እኛ እንሂድና እነሱ ቁጭ በሉ። በስመ አብ ደስ ሲል በእናታችሁ መጎበኝ ነገር የለም። ቀርካ ነው። ደስ ይላል፣ በጣም ደስ ይላል። ሰው ፍቅር ነው። ደስ ይላል። እያያችሁ ተመችቷል። ግቢው በጣም ደስ ይላል። እንደ ሰብስበው በፍቅር የሚቀመጡበት ቦታ ነው። ደስ ይላል። ይሄ መተኛ ነው ምናምን። ዋው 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 ዋው። ምን ትላለህ? ዶግሶ ምን ትላለህ?
በቃ እዚህ እና ተማልተናል። እዚህ መቅረት ነው እነት እዚህ መቅረት ነው። ያው ና ዶክሶ ና ልብስ ላሰ ልብስ ነው ልብስ ነው መጀመሪያ ልብስ እህ ልብስ አገራችንን ሞክል ልብስ ነው አንድ ልብስ እዚህ ብየን ዘይ ደስተኛ የሆነ ያጨብጭብ ጨብ ጨብ። አሁን ይሄ ልብስ የሽመና ልብስ ነው ሞከ ሽመና ልብስ አስረዳስት። እሺ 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 እኛ እሺ ለከና ጋኘውና እና የኛ